ሰላም የተወደዳችሁ የጸጋ ወንጌል ፕሮግራም ተመልካቾች እና ተከታታዮች ከእግዚአብሔር ካባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ፕሮግራም ወንድሞች ሆይ ምን እናድርግ ተብሎ ለቀረበው ጥያቄ የተሰጡትን መልሶች ያያየን ነው። ባለፈው ሳምንት በተለይ በህብረት ሊተጉ የሚገባቸው ነገሮች ምን ምን እንደሆኑ መመልከት ጀምረናል። በሐዋርያት ትምህርት መትጋት የሚለው ነበር ባለፈው የጀመርነው እና ምንድነው ሐዋርያት እነማን እንደሆኑ ካየን በኋላ በክርስቶስ የተሰጣቸውን ስፍራ እንግዲህ ጌታችን ኢየሱስ ክርስቶስ በስጋ የተገለጠ አምላክ ነው። እርሱ የሰጣቸውን ስፍራ የያዙ ሰዎች ናቸው። ስልጣንም ጭምር ነው። የጸጋ ስጦታ ብቻ ሳይሆን ስልጣንም እንደሆነ አይተናል። እነዚህ ሰዎች ያስተማሩት ትምህርት የሐዋርያት ትምህርት ተብሏል። ስላስተማሩት ነው እንጂ ትምህርቱ የራሳቸው ስለሆነ አይደለም። ትምህርቱን የተቀበሉት ከእግዚአብሔር እንደሆነ አይተናል። በመጀመሪያ በምድር ላይ ራሱ ጌታችን ኢየሱስ ክርስቶስ ወልድ ማለት ነው በስጋ ሆኖ መምህር ሆኖ ከእግዚአብሔር ዘንድ የመጣ መምህር ሆኖ አስተምሯቸዋል። እሱን ራሱንም በአይን አይተውታል፣ በጆሮ ሰምተውታል። ይሄ አንዱ ነው። ሌላው ግን ቀጣዩ በክርስቶስ በምድር ላይ እያለ ያላስተማራቸውንና ሳይነግራቸው የቀረውን ለመንፈስ ቅዱስ እንደተወው ደግሞ ተመልክተናል። ስለዚህ እሱ ሁሉን ያስተምራቸዋል አለ። ነገር ግን እሱም ያስተማራቸውን ትምህርት ለራሳቸው የማስተዋስ ችሎታ ሳይሆን ለመንፈስ ቅዱስ ሲተወው ነው የምንመለከተው። እኔ ነገርኳችሁን ያሳስባችኋል ብሏል። ስለዚህ በሐዋርያት በኩል የተገለጠው እውነት በሙሉ ከወልድና ከመንፈስ ቅዱስ በቀጥታ የተቀበሉት ነው። ይሄም ደግሞ ከአብ ጭምር የወጣ እንደሆነ ተነግሯል። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን ተብሏልና ማለት ነው። ስለዚህ የሐዋርያት ትምህርት የሚባለው የእግዚአብሔር ትምህርት ነው። የአብ ወልድ መንፈስ ቅዱስ ትምህርት ነው። መለኮታዊ መገለጥ ነው። የእግዚአብሔር እስትንፋስ ነው። በአጠቃላይ የእግዚአብሔር ቃል ነው እንጂ የራሳቸው አይደለም። ስለዚህ ዛሬ በጻፉልን መጽሐፍ ላይ ያስቀመጡትን የእግዚአብሔር ትምህርት በጋራም ሆነ በየግል በማጥናት በሐዋርያት ትምህርት ልንተጋ ይገባናል። ይሄ ህይወታችንን ያንጸዋል። ይሄ ከስተት ትምህርቶች ይጠብቀናል። ይሄ ይተክለናል፣ ያንጸናል፣ ያጸናናል ማለት ነው። እግዚአብሔር የተባረከ ይሁን እና ወዴት ነው የሚመራን? ዛሬ ወደምናነሳው ርዕስ ነው። ይሄም ምንድነው? በህብረት መትጋት የሚል ነው። እንግዲህ አማኞች ከሚተጉባቸው ነገሮች መካከል የመጀመሪያው የሐዋርያት ትምህርት ሲሆን ሁለተኛው ደግሞ ህብረት ነው። በህብረት መትጋት ህብረት። ህብረት ምን ማለት ነው? ህብረት በሁለት ወገኖች መካከል ያለ አንድነት ወይም ግንኙነት ነው። መጣጣም፣ መስማማት ነው። እንግዲህ እዚህ ስፍራ ላይ ያለው ህብረት ደግሞ ከእግዚአብሔር ጋር የሚደረግ ህብረት ነው። በእርግጥ መጀመሪያ ላይ ህብረቱ የሚደረገው ትምህርቱን የተቀበሉት ሰዎች ትምህርቱን ከሰጧቸው ወይም ካስተማሯቸው ጋር ነው መጀመሪያ ላይ ህብረት የሚያደርጉት። ትምህርቱ የሐዋርያት ትምህርት ተብሏል። ሐዋርያት ደግሞ ያስተማሯቸው ሰዎች አሉ። እነዛ ሰዎች ትምህርቱን ሲቀበሉት ከሐዋርያት ጋር ህብረት ያደርጋሉ። ነገር ግን እንዳልኳችሁ ትምህርቱን የተቀበሉት ከእግዚአብሔር ስለሆነ እነዛ ሰዎች ከሐዋርያት ጋር ህብረት ሲያደርጉ ከእግዚአብሔርም ጋር ህብረት ያደርጋሉ ማለት ነው። ስለዚህ የመጀመሪያው ደረጃ ህብረት የሚመሰረተው ከእግዚአብሔር የተገለጠውን እውነት ወይም የእግዚአብሔርን ትምህርት በመቀበል ከልብ በመቀበል የሚመሰረት ህብረት ነው። ሁለተኛው የህብረቱ ማሳያ ደግሞ በዚያ በተቀበልነው እውነት ወይም ትምህርት በተግባራዊ ህይወት ስንመላለስ ነው። በምልልስ የሚገለጽ
በተግባራዊ ምልልስ የሚገለጽ ህብረት ነው ማለት ነው። ክብር ለጌታ ይሁን። ስለዚህ ይሄንን በእምነትም ሆነ በተግባር የሚገለጸውን ህብረት በእግዚአብሔር ቃል ክፍል ውስጥ እናገኛለን። በዋናነት የምናገኘው በአንደኛ ዮሐንስ መልእክት በምዕራፍ 1 ላይ ነው። እዛው ስፍራ ላይ ሄደን እናጠናለን። የመጀመሪያው ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ያለውን አነባዋለሁ። እንዲህ ይላል፣ ስለ ህይወት ቃል ከመጀመሪያ የነበረውንና የሰማነውን በአይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ህይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን ጽፍላችኋለን ይላል። እስከዚህ ያለው በተለይ በእምነት የሚኖረንን ህብረት ነው። በትምህርቱ የሚኖረንን ህብረት የሚያሳይ ነው። ከቁጥር 5 ጀምሮ ደግሞ ያለው በተግባር የሚኖረንን ህብረት ይገልጻል። እንዲህ ይላል፣ ከእርሱም የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይለናል። ክብር ለጌታ ይሁን። እንግዲህ እዚህ ስፍራ ላይ በሁለት ደረጃዎች የተገለጸውን ህብረት እንማራለን። ልብ በሉ፣ እዚህ ስፍራ ላይ የሐዋርያት ትምህርት ምን ተብሎ ነው የተገለጠው? የህይወት ቃል ተብሏል። ስለ ህይወት ቃል ነው የሚለው። ይህ የህይወት ቃል ከየት ተገኘ የሚለውን ሲገልጽ እንዴት ነው ያስቀመጠው? ከመጀመሪያ የነበረውን ይላል። እኛ የፈጠርነው አይደለም የሚለው፣ ከመጀመሪያም የነበረ ነው፣ በእግዚአብሔር ዘንድ የነበረ ነው። በኋላ ግን ሰማነው፣ የሰማነውን፣ ከዛስ በአይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን ይላል። በክርስቶስ ኢየሱስ በሥጋ መገለጥ እስከዚህ ድረስ ተጨባጭ ሆነ ያ የእግዚአብሔር ቃል። ይህን እናወራለን ነው የሚለው። ስለዚህ ጠቅለል ሲያደርገው ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ብሎ ከዚህ በፊት እንደገለጽኩላችሁ ይነግራቸዋል። ግን ዓላማው ምንድን ነው ነው ጥያቄው። አሁን ከዛሬው ርዕስ ጋር የሚያያዘው ይሄ ነው። ዓላማው እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ። እነዚህ ዮሐንስ የሚጽፍላቸው ሰዎች ከኛ ጋር ሲል ከሐዋርያት ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ነገር እናወራላችኋለን ይላል። እግዚአብሔር የተባረከ ይሁን። በእኛ ዘመን የሐዋርያትን ትምህርት ወደኛ የሚያደርሱልን አገልጋዮች በወንጌል ሰባኪነት በረኝነትና ባስተማሪነት የተገለጡ በዘመናችን ያሉ የተለያየ ጸጋ ስጦታ ያላቸው ወንድሞች እንደሆኑ ይታወቃል። በመድረክ ላይ በማስተማር ሊሆን ይችላል፣ በእጆቻቸው በመጽሐፍ በኩል በማስፋፋት ወይም በማድረስ ሊሆን ይችላል። በተለያየ መንገድ የሐዋርያትን ትምህርት ወደኛ የሚያደርሱ ሌሎች የጸጋ ስጦታዎች እንዳሉ ይታወቃል። ነገር ግን ትምህርቱ እንዳለ እኛ ጋር ሲደርስ በጆሮቻችን ስንሰማው እና ልክ ስንቀበለው እንደ እግዚአብሔር ቃል የተቀበልነው እነዚያ ጌታ ኢየሱስ ክርስቶስ የሾማቸው እና ለቤተ ክርስቲያን ስጦታ አድርጎ የሰጣቸው
የመጀመሪያዎቹ ሐዋርያት አስተምረውታል ብለን ነው ጽፈውታል ብለን ነው የምንቀበለው። ልብ በሉ። ስለዚህ እውነቱን ልክ በምንቀበልበት ጊዜ ከመጀመሪያዎቹ ሐዋርያት ጋር ወዲያውኑ ህብረት እናደርጋለን ማለት ነው። ጳውሎስ ያስተማረውን ትምህርት سنቀበል ከጳውሎስ ጋር ህብረት እናደርጋለን። ጴጥሮስ ያስተማረውን ትምህርት سنቀበል ከጴጥሮስ ጋር ህብረት እናደርጋለን። እርግጥ ነው የሐዋርያትን ትምህርት ወደኛ ከሚያደርሱ ወንድሞች ጋርም ህብረት አለን። ምንም ጥያቄ የለው። መጀመሪያ ቃሉን ካስተላለፉልን ሰዎች ጋርም ህብረት እናደርጋለን። ምክንያቱም እነሱ ያመኑትን ነው የሚያስተላልፉት። እኛም سنቀበለው እነሱ የሚያምኑትና እኛ የምናምነው አንድ ሆነ ማለት ነው። አንድነት በመካከላችን ተፈጠረ። የልብ አንድነት፣ የመንፈስ አንድነት በእግዚአብሔር ቃል አማካኝነት ተፈጠረ። ነገር ግን ምንም እንኳን በአንድ ዘመን ላይ ባንሆንም በመካከላችን በሺዎች ወይም ከሺ ዓመት በላይ በሚቆጠር የዘመን ክፍተት በመካከላችን ያለ ቢሆንም ከነዚያ ከጌታ ከኢየሱስ ክርስቶስ ሐዋርያትም ጋር ወዲያውኑ ህብረት እናደርጋለን። የመጀመሪያዎቹ ሐዋርያት ያመኑትን እናምናለን። እነሱ የተቀበሉትን እንቀበላለን። ልባችንና መንፈሳችን አንድ ይሆናል። ህብረት እናደርጋለን ማለት ነው። ክብር ለጌታ ይሁን። አሁን ጥያቄው ምንድነው? እንዴ ታዲያ የሚፈለገው ህብረት ይሄ ነው ወይ? ትምርቱን ትምርቱን የተቀበሉት መጀመሪያ የተቀበሉት ሐዋርያት እና በመጽሐፋቸው ላይ ጽፈውልን ያለፉት ካለፉት ሐዋርያት ጋር ህብረት ማድረግ ብቻ ነው የሚጠበቅብን? ወይም በእኛ ዘመን ያንን እውነት ከሚያስተምረን አንድ አገልጋይ ጋር ነው ወይ ህብረት የምናደርገው? የተጠራነው ስለዚህ ህብረት ነው ወይ የሚል ጥያቄ ሊነሳ ይችላል። አይደለም። በርግጥ ከነሱ ጋር ህብረት ማድረጋችን ተገቢ ነው፣ ልክ ነው። ግን መጨረሻው ይሄ ብቻ አይደለም። ስሙ፣ እንደዚህ ከሆነ ልባችን ያን ያህል ሙሉ አይሆንልንም። በቃ አሁንም ከሰዎች ጋር ብቻ ህብረት እንዳደረግን ሊመስለን ይችላል። ሙላት አይኖረውም። ደስታችን ፍጹም አይሆንም። ነገር ግን ደስታችንን ፍጹም የሚያደርግ ሙሉ የሚያደርግ አንድ ነገር ሐዋርያው ይናገራል። ምን ይላል? ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። እግዚአብሔር ይመስገን። ይሄ ሐዋርያት ተቀብለው ወደኛ አስተላልፉት እውነት የተገኘው ከአብና ከወልድ ነው። በመንፈስ ቅዱስ ነው የተነገረው። በመንፈስ ቅዱስ ነው የተጻፈው። ወደኛም የተላለፈው በዚያው መንገድ ነው። ስለዚህ እኛ እውነቱን ተቀብለን ከሐዋርያት ጋር ህብረት سنናደርግ ህብረቱ እዚያ ቦታ ብቻ አይቆምም። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። መለኮታዊ ህብረት ውስጥ እንገባለን። እግዚአብሔር የገለጠውን በመቀበላችን ስለ አንድ እውነት እግዚአብሔር ያሰበውን የልቡን ምክር እኛም እናምናለን ማለት ነው። እግዚአብሔርና እኛ ልባችን አንድ ይሆናል። አዎ መንፈሱ ከመንፈሳችን ጋር አንድ ሆኖ የቃሉን እውነት ይመሰክራል። በዚህ ጊዜ እግዚአብሔርና እኛ ህብረት እናደርጋለን ማለት ነው። በተገለጠው እውነት በተገለጠው የህይወት ቃል ማለት ነው። ታዲያ ይሄንን ደስታችሁ እንዲፈጸም ይሄን እንጽፍላችኋለን ይላል። በጣም ደስ የሚል ቃል ነው። በተገለጠው እውነት ደስ ብሎን ቆይተናል። ነገር ግን ፍጹም መሆን አለበት ያ ደስታ፣ ሙሉ መሆን አለበት። እና በርግጥም ያገኘነው ህብረት የሚያስደስት ቢሆንም የተሟላ ይሆን ዘንድ ግን ህብረታችን ከአብና ከወልድ ጋር መሆኑን ያረጋግጥልናል። ይሄንን የምትሰሙ ቅዱሳን ሁላችሁ አሁን ያመናችሁትን እውነት እንዲሁ ዝም ብላችሁ ከሆነ ቦታ የተገኘ የአንድ ሃይማኖት ፍልስፍና አድርጋችሁ አትመልከቱ። መጽሐፍ ቅዱስ ላይ ተጽፎ የተቀበላችሁትን እውነት የአንድ አስተማሪ መረዳት አድርጋችሁ አትዩት። ከእግዚአብሔር ቃል የተገኘ ሲሆን ያ ምንጩ አብ ነው፣ ምንጩ ወልድ ነው፣ በመንፈስ ቅዱስ ነው ወደኛ የደረሰው። ስለዚህ ህብረታችሁ መለኮት
ዘንድ ይደርሳል። ከአብና ከወልድ ከመንፈስ ቅዱስ ጋር ህብረት ታደርጋላችሁ። እጅግ ከፍ ያለ መንፈሳዊ ሐሳብ ነው ይሄ። ደስታችሁን ፍጹም የሚያደርግላችሁ ይሄ ነው። ዛሬ ብዙ ጊዜ እርካታ የጠፋው ሰዎች የእግዚአብሔርን ቃል ከሰው ነው የሚቀበሉት። እንደ ሰው ቃል አድርገው ይቀበሉታል። አንዱ ያስተማረው ሌላው ያፈርሰዋል። ከዛ በኋላ ማወዳደር ይሆናል። አስተማሪን ከአስተማሪ፣ ሰባኪን ከሰባኪ ማወዳደር፣ የሰውን የአእምሮ ችሎታ ማነጻጸር ይሆንና በዚህን ጊዜ አንዴ ያንዱን ትምህርት ይቀበሉና ሰዎች እሱን ደግሞ ሽረው ሌላ ቦታ ይሄዱና እንዲህ ያሉ ሲባዝኑ ይኖራሉ። ህብረታቸው የት እንደሆነ አያውቁም አንዳንድ ሰዎች። ነገር ግን ይሄንን የምትሰሙ እነግራችኋለሁ፣ ከእግዚአብሔር የሆነውን እውነት ለዩ። በመንፈስ ቅዱስ የተመሰከረለትን እውነት ለዩ። ከሐዋርያት ከመጀመሪያ ቤተ ክርስቲያን የተገኘውን እውነት ለይታችሁ ተረዱ፣ እመኑ። ያን ጊዜ ህብረታችሁ ፍጹም ይሆናል። አዎ ከአብና ከወልድ ጋር ህብረት ማድረጋችሁን ታረጋግጣላችሁ። ደስታችሁ ፍጹምና ሙሉ ይሆንላችኋል ማለት ነው። ታርፋላችሁ። አያችሁ፣ ክብር ለጌታ ይሁን። ስለዚህ የመጀመሪያው ነገር ምንድን ነው? ከመረዳት ጋር የተያያዘ ከመጽሐፍ ቅዱስ አስተምህሮ ጋር የተያያዘ ነው። ያንን እውነት ከእግዚአብሔር የተገለጠውን እንዳለ ለይቶ ከተረዱ በኋላ በዚያ ማረፍ ነው። ያ ከሐዋርያት ብሎም ከአብና ከወልድ ጋር ህብረት እንድናደርግ ያደርገናል። ደስታችንም ፍጹም ይሆናል። ሁለተኛው የህብረት መገለጫ ምንድን ነው? ተግባራዊ ምልልስ ነው። ይሄ ከቁጥር 5 ጀምሮ የተገለጠ ነው። ሁለት ነገሮች አሉ፣ ብርሃንና ጨለማ። አሁን እኛ ህብረት ማድረግ ያለብን ከየትኛው ጋር ነው ስንል ከብርሃን ጋር ነው። ምክንያቱም የእግዚአብሔር ህይወት እርሱ ብርሃን ነው። በጨለማ ውስጥ በነበር ነው፣ ሙታን በነበር ነው፣ በእኛ ማንነት ላይ ያበራ ነው። እና አሁን እዚህ ስፍራ ላይ ይሄንን ነው የሚገልጽልን። መጀመሪያ የሚያስቀምጠው ያንን ነው። ከእርሱ የሰማናት መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። ህብረታችን ከማን ጋር ነው ስንል ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ከሆነ የእግዚአብሔር ማንነት ደግሞ የሚገለጠው በብርሃን ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል እየተማርን ያለነው የህይወት ቃል ነው። ህይወትም የሰው ብርሃን ነበረች ይለናል። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ስለዚህ በቅድሚያ ጌታ ኢየሱስ ክርስቶስን በምናምን ጊዜ በእኛ ውስጥ የገባው ብርሃን ሌላ ምንም ሳይሆን የእግዚአብሔር ህይወት ነው። ህብረት ማለትም ይኸው ነው። ከእግዚአብሔር ጋር መገናኘት፣ መጣጣም፣ ፈቃዱን መረዳት፣ እንደ ፈቃዱ ማሰብ፣ እንደ ፈቃዱ መናገር፣ እንደ ፈቃዱ መኖር እና መመላለስ፣ ይሄ እኮ ነው ህይወት የምንለው። አያችሁ። ስለዚህ አሁን እዚህ ስፍራ ላይ በተግባራዊ ገጽታው መገለጥ አለበት። በመረዳት ደረጃ መቆም የለበትም። በእምነት ደረጃ መቆም የለበትም። በሐሳብ ደረጃ መቆም የለበትም። ነገር ግን ተግባራዊው ምልልስ ራሱ የሚገልጸው ያንን መሆን መቻል አለበት። በብርሃን የተመሰለው ነገር እዚህ ስፍራ ላይ የእግዚአብሔር ባህሪ ነው። እግዚአብሔር የሚወደው ነገር ነው። እግዚአብሔር ብርሃን ከሆነ ምንድን ነው? ጨለማውን ይገልጣል ማለት ነው። እና ምንድን ነው እያለን ያለው? ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን ይላል። አንዳንድ ጊዜ በዶክትሪን ደረጃ በትምህርት ደረጃ ማለት ነው ብዙ ሰዎች ቃሉን በትክክል ሊናገሩና ሊያምኑ ይችላሉ። ህይወታቸው ሲታይ ግን የጨለማን ስራ የሚሰሩ ከሆነ ይሄ መዋሸት ነው እያለን ነው። ዛሬ በዘመናችን መረዳትና ተግባር የተለያዩበትን እጅግ ብዙ ነገር እንመለከታለን።
ሰዎች የሚያምኑትና የሚያስተምሩት ነገር ጥሩ እንኳን ቢሆን በህይወታቸው ግን ሌላ ስፍራ ላይ እናገኛቸዋለን። በተግባር የሚያሳፍር ነገር ሲሰሩ እንመለከታለን። ከሰዎች ሊደበቁ ይችላሉ፣ ሊሰወሩ ይችላሉ፣ ከእግዚአብሔር ግን ሊሰወሩ አይችልም። መጽሐፍ ቅዱስ ስለ እግዚአብሔር ማንነት ሲናገር በተለይ ዳዊት በመዝሙሩ ላይ በሚናገርበት ጊዜ ምንድነው ያለው? ጨለማ ትሰውረኛለች ብል አለ፣ ሌሊት በዙሪያዬ ብርሃን ይሆናል በማለት ይናገራል። ስለዚህ ከእግዚአብሔር መሰወር አይችልም ማንም ሰው። ምክንያቱም ጨለማ ባንተ ዘንድ አይጨልምምና ይላል። ጨለማ የሚጨልመው በሰው ዘንድ ነው። ምናልባት ሰዎች በሌሉበት አካባቢ የዚህ ዓለም የሆነው የፀሐይ ብርሃን በጠለቀበት ወይም በሌለበት ጊዜ ብዙ አይነት አመጻዎችና ኃጢአቶች፣ ርኩሰቶች ሊፈጸሙ ይችላሉ። ሰው ብዙን ጊዜ ጥፋት የሚሰራው ተደብቆ ነው። በቀንም ይሁን በሌሊት ብቻ ከሰው ተደብቆ ነው አብዛኛውን ጊዜ የሚሰራው። ግን ጨለማ ባንተ ዘንድ አይጨልምም፣ ሌሊቱ ራሱ በዙሪያችን ብርሃን ይሆናል። ከእግዚአብሔር ጋር ኅብረት አለኝ የሚል ሰው ከብርሃን ጋር ነው ኅብረት ያለው። አስቡ፣ የእግዚአብሔር ብርሃን የሆነ ቦታ የሚጠልቅ አይደለም። የፀሐይ ብርሃን በአንደኛው የዓለም ክፍል ያበራል፣ በሌላኛው ስለማያበራ የብርሃን አለመኖር ሌላውን ዓለም ጨለማ ያደርገዋል። የፀሐይ ብርሃን ያልደረሰበት ጨለማ ይሆናል። የእግዚአብሔር ብርሃን የማይደርስበት ስፍራ ግን የለም። ከአንድ ብርሃን ከነበረ አገር ተነስታችሁ በአውሮፕላን ብትሄዱ እምትደርሱበት ሌላኛው አገር ላይ ጨለማ ሆኖ ልትደርሱ ትችላላችሁ። ነገር ግን የእግዚአብሔር ብርሃን ስትነሱም ብርሃን ነበር፣ ስትደርሱም ብርሃን ነው። ምን ማለት ነው? በሁሉ ስፍራ እግዚአብሔር ብርሃን ነው። እግዚአብሔር ያያል ማለት እኮ ነው። ስለዚህ በእግዚአብሔር ፊት እንደሚመላለሱ ሰዎች መመላለስ ይገባናል። በብርሃን አለሁ እያለ አንድ ሰው በጨለማ ቢመላለስ ከእግዚአብሔር ጋር ኅብረት አለኝ ማለቱ ውሸት ነው ነው እያለን ያለው። ተግባራዊ ውሸት ይባላል። ውሸት ደግሞ ከሰይጣን ነው፣ ልብ በሉ። ምክንያቱም ሐሰተኛ የሐሰት አባት ነውና ሰይጣን፣ የጨለማም ሥራ ከእርሱ ዘንድ ነውና። እንግዲህ ብርሃንና ጨለማ የሚሉት ነገሮች ከተግባራዊ ሥራ ጋር የተያያዙ መሆናቸውን በእግዚአብሔር ቃል ክፍል ውስጥ በብዙ ቦታ ላይ እናነባለን። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ያለውን እንዲህ አነብላችኋለሁ። እንዲህ ይላል፣ ብርሃንም ወደ ዓለም ስለመጣ፣ ጌታ ኢየሱስ ክርስቶስ የዓለም ብርሃን ነኝ ብሏል። ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይታወቅ ዘንድ ወይም ይገለጥ ዘንድ ወደ ብርሃን ይመጣል ይለናል። ስለዚህ በዋናነት ክፉ ሥራ ከጨለማ ጋር ነው የሚስማማው። ነገር ግን መልካም ሥራዎች ደግሞ ከብርሃን ጋር ነው የሚስማሙት። የእግዚአብሔር የሕይወት ብርሃን አለኝ የሚል ማንኛውም ሰው መልካም ሥራን በመስራት ሊመላለስ ይገባዋል ማለት ነው። በኤፌሶን መልእክት ላይ ምዕራፍ 2 ቁጥር 10 ላይ ስንመለከት እኛ ፍጥረቱ ነንና ይላል። ከዛስ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እግዚአብሔር ብርሃን ከሆነ የብርሃን ልጆች፣ ዳግም የተወለዱ እግዚአብሔር ልጆች ማለት ነው፣ መመላለስ ያለባቸው እንደ እግዚአብሔር ብርሃን ነው። በቃ እግዚአብሔር የሚጠላውን ይጠላሉ፣ እግዚአብሔር የሚወደውን ይወዳሉ። በውስጣቸው የተሰወረና የተደበቀ ምንም አይነት አመጻ ቢኖር፣ እነሱ እንኳን ሊለዩት ያልቻሉት ነገር ቢኖር የእግዚአብሔርን ቃል ይሰማሉ፣ የእግዚአብሔርን መንፈስ ያዳምጣሉ። ያን ጊዜ የእግዚአብሔር ብርሃን በሕይወታቸው ግልጽ አድርጎ ያሳያቸዋል። ቆሻሻውን ቆሻሻ መሆኑን ያዩታል።
ክፉን ክፉ ይሉታል፣ መልካሙን መልካም ይሉታል። ሁሉን ነገር በእግዚአብሔር ብርሃን ያያሉ ማለት ነው። ከዛ በኋላ ክፉን ይጠላሉ፣ መልካሙን ይወዳሉ። ጽድቅን ወደድክ አመጽን ጠላህ ይላል። ሁለቱም በአንድ ላይ መያዝ አይቻለም። ብርሃንና ጨለማ በአንድ ላይ መኖር አይችሉም። በነገራችን ላይ ጨለማ የብርሃን አለመኖር ነው እንጂ በራሱ አንድ ነገር አይደለም። በሁለተኛ ቆሮንቶስ ምዕራፍ 6 ላይ ደግሞ የእግዚአብሔር ቃል እንደዚህ በማለት ይናገራል። በተለይ ከማን ጋር ህብረት ማድረግ እንዳለብን ሲገልጽ ከማያምኑ ጋር በማይመቻ አካሄድ አትጠመዱ ይላል። ህብረት ስናደርግ ራሱ እኛ የተረዳነውን በቃሉ የተገለጠውን ከሐዋርያት የተቀበልነውን እውነት ከሚቀበሉ ሰዎች ጋር ነው ህብረት የምናደርገው፣ ከአማኞች ጋር እና ይህንን ሲገልጸው ጽድቅ ከአመጽ ጋር ምን ተካፋይነት አለው ካለ በኋላ ብርሃን ከጨለማ ጋር ምን ህብረት አለው ይለናል። አያችሁ፣ ምክንያቱም የእግዚአብሔር እውነት የሌላቸው ሰዎች በጨለማ ነው የሚመላለሱት፣ የእግዚአብሔር ብርሃን የላቸውም። እና በተግባር ከነሱም ጋር ህብረት ማድረግ ከጨለማ ጋር ህብረት እንደማድረግ ነው የተቆጠረውና ብርሃን ከጨለማ ጋር ግን ምንም ህብረት የለውም ነው የሚለው። ከየትኛውም ክፉ ስራ ጋር ልንተባበር አይገባንም። ነገር ግን አንዳንድ ጊዜ ስጋ ለብሰናልና እኛ ራሳችን በህይወታችን ውስጥ እግዚአብሔር የማይከብርበት ኃጢአት ወይም ህብረታችንን የሚያበላሽ ነገር ሊከሰት ይችላል። ለዚህ ግን እዚህ ጋር መፍትሄ ተሰጥቶናል። ምንድነው የተሰጠን መፍትሄ? ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉን ሊያነጻን የታመነና ጻድቅ ነው ተብሏል። ስለዚህ ቅዱሳን ይህንን ቃል የምትሰሙ ሰዎች ከእግዚአብሔር ጋር ያላችሁን ህብረት ጠብቁ። ሁልጊዜም እንደ እግዚአብሔር ፈቃድ ተመላለሱ። አንዳችን ቅፋት እንኳን ቢገጥማችሁ የሚበላሸው ይሄ ህብረት ነው፣ መዳናችሁ አይደለም። ጥያቄ ውስጥ የሚገባው ምክንያቱም በክርስቶስ ኢየሱስ ተቀባይነት አግኝታችኋል አንድ ጊዜ። ነገር ግን ልጅ ከአባቱ እንደሚጣላ ህብረታችሁ ይበላሻል፣ በኃጢአትና በምትሰሯቸው ምልልሶች ማለት ነው። ያ ግን የሚታደስበት እድል ተሰጥቶናል፣ ንስሐ ኃጢአትን መናዘዝ ማለት ነው። ያን ጊዜ በክርስቶስ ኢየሱስ ደም ለዘላለም እንነጻና ህብረታችን ተመልሶ ይታደሳል ማለት ነው። ስለዚህ በህብረት መትጋት ማለት እንዲሁ በጉባኤ ከቅዱሳን አማኞች ጋር ህብረት እያደረጉ አብሮ መትጋት፣ አብሮ መመላለስ ማለት ብቻ ሳይሆን ከእግዚአብሔር ጋር ያለውን ህብረት መጠበቅ ነው። በጋራም ሆነን በየግላችንም ሆነን ከእግዚአብሔር ጋር ያለውን ህብረት እየጠበቁ መኖር፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ፣ እንደ እግዚአብሔር ሐሳብ መመላለስ፣ ይሄ ነው የመንፈስም አንድነት የሚባለው። ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ክብር ለጌታ ይሁን። ስለዚህ ቅዱሳን ወገኖች ህብረታችንን ጠብቀን በመኖር ጌታን ልናከብር ይገባናል የሚለው የዛሬው መልእክት ይሆናል ማለት ነው። ጸጋ ይብዛላችሁ።